ዛሬ ምሽት ከኔ ጋር የምናየው እግዚአብሔር እንደ መልእክት የሰጠንን ሀሳብ ለማጠናከር ያህል ነው እንደ አመቱ መግቢያ ላይ የእግዚአብሔር መንግስት በመካከላችን ናት ብሎ እግዚአብሔር በብዙ ይናገረን ነበረ ከዛ በኋላም ደግሞ አስተውላችሁ ከሆነ እግዚአብሔር ብዙ ድምፆችን ወደ እኛ ያመጣ ነበረ አደለ እግዚአብሔር መልካም ነገር ሊያደግ እግዚአብሔር ታላቅ ነገር ሊያደግ የእግዚአብሔር ድምፅ ወደ እኛ ይመጣ ነበርና የእግዚአብሔር መንግስት በመካከላችን ናት የሚለው ሀሳብ ያ ሁላችንም እንደምናውቀው ፓስተር በሰፊው እንደተናገረበት እሱ መናገር ሲጀምር ወይም ደግሞ የዚህ ዓመት ሲጀምር አደለም የጀመረው አይደል የእግዚአብሔር መንግስት በመካከላችን መሆን ጌታን ካገኘንበት ጊዜ ጀምሮ በእግዚአብሔር መንግስት ውስጥ ገብተናል አደለ እኛ ገብተናል ኢየሱስ ክርስቶስ ሲናገር እንደሱ ነው ያለው አደለ እኔ አጋንንትን በእግዚአብሔር ጣት የማወጣ ከሆነ የእግዚአብሔር መንግስት በመካከላችሁ ናት ብሎ ኢየሱስ ክርስቶስ ኦፊሻሊ የእግዚአብሔር መንግስት በሰው መካከል እንደመጣች የተናገረበት ጊዜ እርሱ የመጣበት ጊዜ ነው መጥምቅ ያንስ ከዛ ቀደም ብሎ የእሱ መልእክተኛ ስለነበረ መንግስቱ ቀርባለች እያለ ያውጅ ነበር ኢየሱስ ደግሞ መታለች ብሎ አወጀ ክብር ለእግዚአብሔር ይሁን በዚህ በመጣች መንግስት ውስጥ እኛ የመጣን የእግዚአብሔር የመንግስቱ ዜጎች ነን ጌታ ስሙ ብሩክ ይሁን አሜን እና ጌታ ኢየሱስ ክርስቶስ ደግሞ መንግስቱም ደግሞ ትመጣለች ብሎናል አደለ መታለች ደግሞ ትመጣለች ብሎናል አሁን የመጣቸዋን የእግዚአብሔር መንግስት እግዚአብሔር ለምን ደግሞ ለምን ደግሞ አሁን በእኛ በዚህ ጊዜ ደግሞ እግዚአብሔር መንግስቱ በመካከላችን እንደሆነች እንድናስብ የፈለገው እግዚአብሔር ሊያሳስበን የፈለገው ለምንድ ነው? ከዛስ በኋላ እግዚአብሔር እየተናገረን ባለው ነገሮች ላይ እግዚአብሔር በጣም በመካከላችን እኔ እናንተ እንደኔ እንደሆናችሁ አስባለሁ እግዚአብሔር መንግስቱን በመካከላችን የሆነችውን መንግስት ይበልጥ ድምቅ ሊያረጋት እንዳለ እግዚአብሔር በሚታይ በሚዳሰስ መልኩ ሊገልጣት እንዳለ አደለ እግዚአብሔር ስም ብሩክ ይሁን በቃል ውስጥ የምናቃት መንግስት የእግዚአብሔር መንግስት ኢየሱስ ሲመላለስ በነበረባት ሐዋርያቱ ሲመላለስ በነበረባት ብዙ ጥያቄ አለን ይልቁን በዚህ በመጨረሻው ዘመን እግዚአብሔር መንግስቱ ሊገልጥ ባለው በዚያ ክብር እግዚአብሔር ደግሞ በመካከላችን ሲናገር ያለውን ስናስብ ያ ላለው ነገር መዘጋጀት አለብን እግዚአብሔር መንግስት በመካከላችን ናት የሚል የአንድ ቀን አዋጅ ተሰጥቶናል ከዛ ጥቂት ጠምረናል እግዚአብሔር እንድንለው አይደለም ይቺ በመካከላችን ያለች መንግስት መገለጥ አንዱ አካል እንድንሆን ክብር ለጌታ ይሁን ለእኛም ለሌሎችም እና እኔ ይሄ በዚች በመካከላችን ባለች መንግስት ውስጥ ያለው የግንኙነቱን መስመር እንድናይ ወይ ቻ መንግስት ስንል እናውቃለን አደለ ብዙ ነገር ስለተባለ ከዚህ በፊት እሱ መንግስት ስንል ንጉስ አለ ህዝብ አለ የሚተዳደርበት ክልል አለ አደለ እና ደግሞ ንጉሱ ህዝቡን የሚያስተዳድርበት ስርዓትና መመሪያ አለው አደለ ስለዚህ ስናወራ ስለ መንግስት ስናወራ ስለ ንጉሱ እያወራን ነው ንጉሱ ስለሚመራው ህዝብ እያወራን ነው ንጉሱ ደግሞ ህዝቡን ስለሚመራበት ህግና ስርዓት እያወራን ነው ደግሞ ያን ህዝብ እግዚአብሔር ስለሚመራበት ክልል እያወራን ነው አሁን ባለው የዚች መንግስት ልዩነቱ እቺ መንግስት በስፍራ ሁሉ ናት ለምን ንጉሷ በስፍራ ሁሉ ስላለ የሚመሩቱ ናቸው በስፍራ የተወሰኑ ይሁን እንጂ መንግስቱ ግን ሁሉን ትገዛለች ጌታ ስምብሩክ ይሁን የሚታየውንና የማይታየውን አለም ይገዛል የእግዚአብሔር መንግስት በዚህ ግን ሁሉን በምትገዛ መንግስት ውስጥ እኛ በምንመራበት ጊዜ እንዴት ነው ልንመራ የሚገባው ልክ ከምናቀው ክፍል ጋር እናያለን ማቴዎስ ምራፍ የማቴዎስ ወንጌል እንደምናውቀው ኢየሱስ ክርስቶስን እንደ ንጉስ በጣም ሐዋርያው ማቴዎስ ኢየሱስን እንደ ንጉስ ነው የሚያስተዋውቀው ሁሉም ወንጌላት የራሳቸው የሚጽፉበት ዓላማ እንዳለው ማቴዎስ ዓላማው እንደምናውቀው ኢየሱስን ንጉስ አድርጎ ነው የሚያስቀምጠው የአይሁድ ማህበረሰብ ይመጣል ብሎ ሚጠብቁትን መሲ የመጣው እሱ እንደሆነ ያ ንጉስ እሱ እንደሆነ በጣም አስረግጦ ነው የሚናገረው ብዙ ትንቢቶች ብዙ መልእክቶች ስላላቸው ማለት ነው ከሰዓት አንጻር የተወሰነ ሰዓት ስለሆነ ያለን ከዛ አንጻር ወደዛ አልመለስም ከኋላ ምን ተብሎ እንደነበረ የሚለውን ሀሳብ ለማየት ጊዜ አይኖረንም ግን በዚሁ በማቴዎስ ወንጌል ላይ ኢየሱስ ክርስቶስ አንድ የምናውቀው ጸሎት አስተምሯል አደለ ማቴዎስ ምዕራፍ 6 ላይ በማቴዎስ ስናይ መነሻውን ሀሳብ የወሰደው ሐዋርያቶቹ ናቸው አደለ ዮሐንስ ለደቀ መዛሙርቱ ጸሎት ያስተምራል እና ለእኛ ጸሎት አስተምረን የሚል ጥያቄ እንደመጣለት ነው የሚገልጸውና ኢየሱስ ክርስቶስ ያን ጸሎት ሊያስተምራቸውን ጀመረ እናውቀዋለን ባክግራውንዳችን ኦርቶዶክስ ወይ እንደዚህ ሆነ እንደውም ከልጅነታችን ጀምሮ እያል ነው አደለ በሰማያት የምትኖር አባታችን ሆይ እያልን እስከ ነው ያደግ ነው እና አንዳንድ ጊዜ ያ የጸሎት የፕሮግራም መጀመሪያ ወይ መዝጊያ ሆኖም ደግሞ በእኛ መካከል በፊትም ሲያገለግል እናያለን አደለ ኢትዮጵያ እያለን በወንጌላያት አብያተ ክርስቲያናት መካከል እና አንዳንድ ጊዜ ስንተኛ የምንለው የምንደግመው አይነት ጸሎት ይሆናል ግን እንድናይ የምፈልገው ያ ጸሎት ያ ኢየሱስ ክርስቶስ ያስተማረው ጸሎት ጸሎት ብቻ አደለም አይደል እንደምናውቀው ጸሎት ብቻ አደለም ፍሬም ነው ያ እንደውም ሙሉ መጽሐፍ ቅዱስ ነው ሙሉ መጽሐፍ ቅዱስ መልክት ነው የአዲስ ኪዳን ሙሉ መልክት ነው እዛ ውስጥ ስናየው ሙሉ መልክታችን ነው ያ ልንኖርበት የተገባውን ክልል ፍሬም ነው ኢየሱስ ክርስቶስ የሰጠው በዚያ ልክ አስፍተን ብናየው የሚጠቅም ይመስለኛል የበለጠ ያችን ጸሎት ብቻ አንዳንዴ መግቢያ መክፈቻ ወይ የማታ ጸሎት እንደዚህ እንደለመድ ከማድረግ ኢየሱስ ስለ ጸሎት ያስተማረው ብለን ከምናስብ ኢየሱስ ክርስቶስ ሙሉ ህይወታችንን የሚነካ ሙሉ ህይወታችን በውስጡ በዛ ማዕቀፍ ልክ እንዲሆን ነው ያንን የሰጠው እንዴት በጣም ብዙውን ነገር አናየውም አንድ ቁጥር ብቻ ነው የምናየው ምራፍ ስድስት ቁጥር ዘጠኝ ላይ ምን ማለት ምን እያለ እንደሆነ እናያለን እናንተ ግን እንዲህ ብላችሁ ጸልዩ ካለ በኋላ በሰማያት የምትኖር አባታችን ሆይ ስምህ ቀደስ ይሄ ስንጸል ለነገሩ እሱ ነው ጸሎት ማለት አንድ ጊዜ ላይ ለጸሎት ስናስብ የሚመጣልን ቃላቶች አላል ከነ ድምፁ የሆነ ምናምን የሚሆን የተሰራ ነገር አይደለም ጸሎት ማለት አደለ ህይወታችን ውስጥ ያለውን ሀሳብ በእግዚአብሔር ፊት እሱ የሚያቀውን ግን እሱን ሀሳብ በእግዚአብሔር ፊት የምናፈስበት ነገር ነው እና ይሄ ኢየሱስ ክርስቶስም ሲያስቀምጥ እዚጋ ጸሎት ማለት ሁሉ የህይወት ክፍላችንን የሚነካ ነው ስንሰራ ልንሆን የሚገባውን ነው በቤታችን ልንሆን የሚገባ በትዳር ውስጥ ሆነ ልናስበው የሚገባ ተማሪ ብንሆን እየተማርን አእምሮችን በዚህ ፍሬም ውስጥ ሊሆን የሚገባውን ማለት ነው የሚነግድ ቢሆን ሲነግድ በዚህ ፍሬም ውስጥ እንዲነግድ ማለት ነው የሚያገለግል ቢሆን ሲያገለግል በዚህ ፍሬም ውስጥ እንዲያገለግል ማለት ነው በሁሉ የህይወታችን ክፍል ውስጥ በዚህ የሁሉ ህይወታችን ክፍል በዚህ ፍሬም ውስጥ እንዲሆን ነው ጌታ የሰጠው ምን ማለት ነው ሲጀምር እሷን የመጀመሪያዋን መስመር ብቻ ካየን ይበቃናል እነዚህ ይላል በሰማያት የምትኖር አባታችን ሆይ በሉ በእግዚአብሔር መንግስት ውስጥ ስትሆኑ ከመንግስታችን ጋር ካለን ባለን ግንኙነት እዛ ላይ የጸሎታችን መድረሻ ነው እንደ ጸሎት ስናስበው ጸሎታችን የሚደርስበት ስፍራ ጸሎታችን የሚቀበለው አካል እንደ እግዚአብሔር መንግስት አሁን እንደምንነጋገር ስናስበው መንግስታችን ህዝባ እኛን የሚመራን መንግስት የወክሎን ያለ መንግስት ወደፊቱ የምንቀርብ መንግስት የሚመራን መንግስት ስለእኛ የሚያገባን መንግስት ጥያቄ ቢኖረን ወደሱ የምንቀርብ መንግስት ስለ እሱ ነው ስለ መንግስቴ ነው የምኖረው የምንልለት መንግስት እሱ መሪው ማን ነው ሲል ኢየሱስ ክርስቶስ ይላል በሰማያት ያለ ክብር ላእግዚአብሔር ይሆን በሰማያት ያለ የመጀመሪያው ሀሳብ እሱ ነው በሰማያት ያለ ምን ማለት ነው በሰማያት ያለ አንድ እንትን በጋርላንድ ያለ በእንትን ቦታ ያለ እንደምንል ስለ አንድ ቦታ ነው ወይ ሚናገረው ሰማይ ስንል እዚህ ያለን ምናየው እንደዚህ ብለን ነው የምናየው ሌላ ቦታ የዓለም ክፍል ላይ ያለ ሰማይ ስንል ለኛ ደግሞ እንደዚህ ይሆናል ለእሱ እንደዚህ ብሎ የሚያየው ሰማይ ስንል አንድ ስለ አንድ ክልል ስለ አንድ ጂኦግራፊ ቦታ አይደለም ስለ እግዚአብሔር ማንነት ነው የሚያወራው ስለሱ ፖዚሽን ነው የሚያወራው። በሰማያት ያለ ሲል ከሁሉ ከፍ ብሎ ያለ ማለት ነው እግዚአብሔር ቃል እሱ ነው በሰማያት ያለ ብላችሁ ጀምሩ ይላል በመንግስት ውስጥ የምትኖሩትን ኑሮ ስታስቡ በመንግስት ውስጥ ያለውን አገልግሎታች ስታስቡ በእግዚአብሔር መንግስት ማዕቀፍ ውስጥ ስትኖሩ ስትሰሩ ስታገቡ ስትማሩ ስትጸልዩ ስታገለግሉ ትኩረታችሁ እንደዚህ ይሁን በሰማያት ያለ ክብር ለእግዚአብሔር ይሁን ከዛ ጀምሩ ምን በሰማያት ካለው ምን ማለት ነው የሁሉ የበላይ ከሆነው የሁሉ ፈጣሪ የሆነው የሁሉ ገዢ የሆነው የሁሉ ባለቤት የሆነው የሁሉ አስተዳዳሪ የሆነው ከፍ ካለው በላይ ከፍ ያለ አሌሉያ ሁሉን የሚያውቅ ሁሉን የሚችል ሁሉን የሚገዛ ይህን በመጽሐፍ ቅዱስ ሀሳቦች ውስጥ እናየዋለን ከጸሎት አገልግሎት ላይ የምናያቸው ያየ ነው ያለው አንዱ ሀሳብ እነሱ ተመሳሳይ ሐሳብ ነውና ለእኔ እንዲሁ ዝም ብሎ የሚደጋገም አይመስልም። እግዚአብሔር በእርግጥ ጉዳይ አለን ይመስለኛል ከዛ በፊትም እግዚአብሔር ሲናገራቸው ቅድም እንዳልኳቸው ካለው ነገር አንጻር ሳስበው ይሄም ነገር እነዚህ ከመገጣጠሙ አንጽ ሳስበው እግዚአብሔር በእርግጥ ቆም ብለን እንድናስብ ይፈልጋል ጉዳይ አለው እግዚአብሔር አያቸሁ የምናደርገውን የምናደርገውን ነገር እርሱን ከማወቅ እንድንጀምር ይፈልጋል ክብር ለእግዚአብሔር ይሁን የመንግስቱ ኑሮ ከኛ አይጀመርም ከኛ አይጀመርም ከሁኔታው አይጀመርም የእግዚአብሔር መንግስት ኑሮ ከእግዚአብሔር ይጀመራል ጸሎት ለዚህ ነው ከእግዚአብሔር ይጀመራል ከየቱ ከታላቅነቱ ይጀመራል ከሁሉም ፈጣሪነቱ ይጀመራል ከሁሉም ገዥነቱ ይጀመራል ከኛ አይጀመርም ለዚህ ነው ኢየሱስ ስንጀምር በዚህ ማዕቀፍ እንድንጀምር ያደረገው ሀሳብ እሱ ነው ኢሳይያስ ምራፍ ስድስት ላይ ምዕራፍ ስድስት ላይ ኢሳይያስ ሲጀምር እንደዚህ ያለ ንጉሥ ኦሲያን በሞተበት ዓመት እግዚአብሔር ከፍ ባለና በከበረ ዙፋን እኔ አዲሱ ሙሉ ህይወት መጽሐፍ ቅዱስ ላይ ነው ነበው ከፍ ባለ ዙፋን ላይ ተቀምጦ አየሁት በከበር በከበረና ከፍ ባለ ዙፋን ላይ ተቀምጦ አየሁት የልብሱንም ዘርፍ ቤተ መቅደሱን ሞልቶ ነበር ሱራፌልም ከእርሱ በላይ ቆሞ ነበር ያንዳንዳቸውም ስድስት ክንፍ ነበራቸው በሁለት ክንፍ ፊታቸውን ይሸፍኑ ነበር በሁለት ክንፍ እግራቸውን ይሸፍኑ ነበር በሁለትም ክንፍ ይበሩ ነበር እርስ በርሳቸውን በመቀባበል ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች ይሉ ነበረ ከጨዋዩ ድምፅ የተነሳ የመድረኩ መሰረት ተናወጠ ቤተ መቅደሱም በጢስ ተሞላ እኔም ከንፈሮቼ የረከሱብኝ ሰው ነኝ የምኖረውም ከንፈሮቹ በረከሰበት ህዝብ መካከል ነው አይኖቼ ንጉሱን የሰራዊት ጌታ እግዚአብሔርን አይተዋልና ጠፍቻለሁ ወየውልኝ አልኩኝ ከሱራፌልም ከዚያም ከሱራፌል አንዱ ከመሰውያው ላይ እሳት ፍም በጉጠት ወስዶ ወደ እኔ እየበረረ መጣ አፌንም በእሳቱ ነክቶ እነሆ ይህ ከንፈሮች ነክቷል በድል ተወግዷል ኃጢአትም ተሰሩ ያህል አለኝ ከዚያም የጌታን ድምፅ ማንን ይልካለሁ ማንን ይሄድልናል ሲል ሰማሁት እኔም እንሆኝ እኔን ላከኝ አልኩ እርሱም እንዲህ አለኝ ብሎ ይናገራል እግዚአብሔር በኢሳይያስ ህይወት ውስጥ የራሱን የተለየተ ወደሱ ወደ እሱ ሊያመጣ ሲፈልግ እግዚአብሔር ያደረገው ነገር ልክ የኢሳይያስን አቅጣጫ ሊለውት ሲፈልግ ያደረገው ሌላ ነገር አይደለም እንዳልኳችሁ ራሱን ገለጠለት በሰማያት ያለውን ከሁሉ ከፍ ያለውን ይላል አደለ ከሁሉ ከፍ ያለና የከበረውን ዙፋን ተመለከትኩኝ የልብሱን ዘርፍ ሞልቶት ነበረ ኢሳይያስ ይሄንን ካየ በኋላ እንደ ቀድሞ መሆን አልቻለም ኢሳይያስ እንደ ቀድሞ ሊሆን አልቻለም ጠፋሁ አለ አልጠፍ አጠፋም ብሎ እግዚአብሔር ካነጻው በኋላ ማንን እልካለሁ ሲል እኔን አለ ክብር ለእግዚአብሔር ይሆን እግዚአብሔርን ስንጀምር በሰማያት ያለ እግዚአብሔርን ከማሰብ መጀመር የሚረዳው ለዚህ ነው የእኛን ልክና የእግዚአብሔርን ልክ እንድናውቅ ይሆናል በሱ ማሰብ ስንጀምር ኢሳያስ እንደሱ ነው የሆነው ልኩን አወቀ አምስቱ ምራፎች ከዛ በፊት ኮ እያንዳንድሽ ምናምን እያለ መአት ነገር ተናግሯል እዚህ ጋር ሲደርስ ወየው አለ አይቸዋለሁና የቱን ከፍ ያለውን በዙፋኑ ላይ የተቀመጠውን አይቸዋለሁና ጠፋው አለ በእግዚአብሔርና በእሱ መካከል ያለውን የክብር የቅድስና የታላቅነት ልዩነት አየ እግዚአብሔር ሊያጠፋው ስላልገለጠለት እግዚአብሔር ዳሰሰውና አሁን ማንን እልክ አለው አለ የእግዚአብሔርን ታላቅነት ካየ በኋላ ሁለተኛ የረዳው ነገር ከእግዚአብሔር ለመጣ ጥሪ ምላሽ እንዲሰጥ ጉልበት ሆኖ ራሱንም ጥሪው የትም ምንም ማርግ ይሁን የትም ሄድ ይሁን ምንም አድርግ ይሁን እሱን አይቷልና እሱ ከላከው ምንም ሊያደርግ እንደሚችል አውቀባው እኔን ላከኝ አለ ክብር ለጌታ ይሁን እነሱ አንድ ምሳሌ ሰምታችሁ ይሆናል እንስሳት ሁሉ ትልልቆቹ ተሰበሰቡና አንድ ዘይት የሞላበት ትልቅ በርሜል ነው የተመሰለው ከዛ በኋላ ማን የሚሸከም የሚል ቀረበላቸው ትልልቅ የተባሉት እንስሳት እነዝሆን አረሄን አንችልም አንችልም ማለት አሉ ሲያዩ ከራሳቸው አንጻር ይሄ ይሄ አሉ አንችልም አሉ ከዛ በኋላ ድንገት ብር እያለች አንድ ድንቢት ምንድን ነው ስትል አይ ይህንን በርሜል የሚሸከም ተፈልጎ ከእንስሳ ሁሉ አንችልም አሉ አለች ከዛ ማን ነው ግን ተሸከሙ ያለው ብላ ጠየቀች እግዚአብሔር ነው እሱ ካለ ያምጡታለች እሱ ከሆነ ተሸከሙ ያለው እንዴት እንደምሸከም እሱ ያስችላልና አምጡና እኔ ላይ ጫኑታለች ልክ እንደሱ ነው ኢሳይያስ እግዚአብሔርን ካየ በኋላ የእግዚአብሔርን ክብር የእግዚአብሔርን ዙፋን ካየ በኋላ ማንልል ካለው ሲለው እኔን አለ እኔን ያለበት ማለት ቀላል አይደለም ኢሳይያስ መጨረሻ ላይ የሞተው ሰማአቶ ነው ተሰንጥቆ ነው የሞተው ግን የሄደበትን መንገድ እንዲሄድ ያስቻለው ያ የተገለጠለት እግዚአብሔር ነው የገባው እግዚአብሔር ነው መልእክቱን ሊሰሙ ያሉ የሚያበረታታ ሁኔታ ሳይሆን የገባው እግዚአብሔር ኢሳያስ ሊሄድበት የተገባውን መንገድ እንዲሄድ ጉልበት ሆነው የተሰጠውንም ጥሪ ከእግዚአብሔር ዘንድ የመጣለትን አጀንዳ እንዲቀበል ጉልበት ሆነው ኖች በሰማያት ያለውን እግዚአብሔርን ከማወቅ እንድንጀምር ጌታ ይርዳል ይሄ ለኢሳይያስ ብቻ አደለም እንዲሁ ብዙ አላይም ከጊዜያችን አን እዚሁ ኢሳያስ ምራፍ አርባ ላይ ስትመለከቱ መቶ 5 ዓመት በባቢሎን አገዛዝ ባርነት ስር ለሚወድቀው ለእስራኤል ህዝብ እግዚአብሔር የሚጎበኝበት ተስፋ እንደሰጠው ምራፍ አርባ ላይ ስትመለከቱ እንደሰጠው ያለበት ቦታ ላይ አጽናኑ ህዝቤን አጽናኑ እያለ እግዚአብሔር ሲናገር እግዚአብሔር ህዝቡን እንደሚጎበኝ ህዝቡን ነፃ እንደሚያወጣ ህዝቡን እንደሚረዳ ያለውን ተስፋ ሲናገር ይሄ በመቶ 5 ዓመት በባርነት ስር የሚቆይ ህዝብ እግዚአብሔርን ከዛ እግዚአብሔርን አዳኝነት የእግዚአብሔርን አጽናኝነት ከዚያ ውስጥ ወጥቶ ማሰብ ጉልበት የሚሆነውን ነገር እግዚአብሔር ሊነግረው ሲፈልግ ራሱን ነው የገለጠው በጣም እግዚአብሔር ራሱን ሁኔታዎችን እግዚአብሔር አሳንሶ አይደለም እግዚአብሔር የሚያደርገውን የሚነግረን እሱን አስተልቆ ነው የተለቀው እግዚአብሔር ለእኛ እንደ ተለቀ እንድናይ እግዚአብሔር ሲያደርግ ከዛ በኋላ ያለውን ነገር የማድረግ አቅማችን ከዛን ነው ይሄ ይሄ በባርነት የደከመ ህዝብ እግዚአብሔር ሊጎበኘው ሲመጣ የሚበረታበት በመተማመን ተጠባበቅ ነው የሚለው እግዚአብሔርን በመተማመን የሚጠባበቁ እነሱ ኃይላቸውን ያድሳሉ ነው ምንም ያህል ወድቀ ሊሆን ይችላል ሊወድቅ የማይችል ሊወድቅ ይችላል ነው የሚለው አለል ጎበዛስት ፈጽመው ይደክማሉ ህፃናት ሊወድቁ ይችላሉ ማለት የማይደክም ሰው ከሆነ ሊደክም ይችላል አይደክምም የተባለ አይዝልም የተባለ የሰው ማንነት ሊደክም ይችላል ግን አንድ ነገር ይላል እግዚአብሔርን በመተማመን የሚጠባበቀው ሀይሉ የቱን እግዚአብሔር እዚህ ቦታ ላይ የሚገልጽላቸው እሱ ነው በሰማያት ያለው ከሁሉ በላይ የሆነው በጣም በብዙ ቁጥር እዚህ ቦታ ላይ ደጋግሞ የምንመለከተው ነገር እሱን ነው እኔ እነሱን ሁሉ በማንበብ እናንተን አላደክማችሁም ግን እናንተ አንብቡት እንሆ ቦችን በፍኙ የሰፈረ ሰማያትን በስንዙሩ የለካ የምድርን አፈር ሰብስቦ የያዘ ተራሮችን በሚዛን ኮረብቶችንም በድሎት የመዘነ ማን ነው አሁን ህዝቡን ነው ልብ የሚያነሳ እኔ መጣለው ጎበኛችኋለው እኔ አዲስ ምራፍ ከፍታለው አወጣችኋለው ነው እግዚአብሔር እነሱ ግን ከገቡበት ጥልቀት የተነሳ እንዴት ማን ይችላል የሚያውቁት እግዚአብሔር የመራቸው እግዚአብሔር ብዙ ታሪክ ያላቸው እግዚአብሔር ከሁኔታው አንሶባቸው ሲሆኑ እግዚአብሔር እኔ ኮ እያለ ራሱን ያስተዋውቃል እኔ እኮ ፈጣሪ ነኝ እኔ እኮ ገዢ ነኝ በጣም ብዙ የእግዚአብሔር መንፈስ የረዳ አማካሪ ሆኖ ያስተማረ ማን ነው እውቀት ለማግኘት እግዚአብሔር ማንን አማከረ እኖኮ ህዝብ ሁሉ እኮ በእግዚአብሔር ፊት በገንቦ እንዳለ ጠብታ ነው እንግዲህ እግዚአብሔር እኔን በማን ትመስሉኛላችሁ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነኝ በጣም የተደጋገሙ ቁጥሮች ናቸው ያሉት እዚ ኢሳያስ 4 ላይ ስትመለከቱ እንደዚህ አይነት እግዚአብሔር ፈጣሪነቱን እግዚአብሔር አዋቂነቱን እግዚአብሔር ሁሉን ቻይነቱን እግዚአብሔር ታላቅነቱን ለህዝቡ በጣም በብዙ ቁጥር ሲናገር እንሰማለን ለምን እኔ እመጣለሁ አወጣችኋለሁ እረዳችኋለሁ ከዚህ ከተያዛችሁበት ጽኑ ስራት ነፃ አወጣችኋለሁ ሲላቸው ማን እንዴት ሆኖ እኔነኛ ምድን የፈጠርኩ የሰራው በሰማያት ያለ ታላቅ አምላክ ክብር ለስሙሆን ጌታ የሱስ ያለው በሰማያት ያለ በሉ ሁለተኛው ሀሳብ ይሄ በጣም ትልቅ በጣም የተፈራ ይሄ የሁሉ ፈጣሪ የሁሉ ገዢ ሁሉን አዋቂ በዛው መስመር ላይ እንደዚህ ይላል በሰማያት ያለ ግን ደግሞ አባታችን ሆይ በጣም በጣም የማይታረቅ ነገር ነው የሚመስለው አሁን አስቡ ኢሳያስ ጠፋው ያለለት እሱ ማለት ነው ኢሳያስ ጠፋው ወየው ያለለት እሱ ሱራፌል እንኳን ሊያዩት አቅም የሌላቸው ፊታቸውን ሸፍነው በፊቱ የሚበሩለት እሱ ዙፋኑ ላይ ያለው ድምፅ እንኳን ስለሱ ያለው ውዳሴ እንኳን እንደ ጢስ የሆነ ዙፋኑን እስኪነቀንቅ ድረስ በዚህ ታላቅ ክብር በሚያስፈራ ግርማ ያለ እሱ እሱ ደግሞ አባታችን እሱ ደግሞ የኛ አባት ማለት የሁለቱን ነገር ማምጣት ከቻለን ህይወታችን ይለወጣል አንዳንድ ጊዜ በጣም ስለምንሰማው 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 በዛ መስማት ስለምንሰማው ነው እንጂ ስንለው ስንለው የኖርነውን ቃል ስለሆነ ነው እንጂ በሰማያት ያለ የእግዚአብሔርን ማንነት ትልቅነት አስበን አባቴ ስንል መቼም ኑሮዬን ይቀይራል አካሄዴን ይቀይራል መለካከቴን ይቀይራል ጥበቀዬን ይቀይራል እምነቴን ይቀይራል ክብር ለእግዚአብሔር ይሁን በእግዚአብሔር ፊት ያለኝን አቀራረብ ይቀይራል ለሁኖታዎች ያለን ትርጉም ለህይወቴ ያለኝ ትርጉም ይቀየራል ይሄ ነው ይሄ እግዚአብሔር ለእኔ አባት ነው ይሄ እግዚአብሔር እኔን የሚመራኝ እሱ ነው አባት ማለት እሱ ነው የቅርብ ማለት ነው ምንጭ ማለት ነው እንዴት አባት እንደሆነ ገላትያ ምዕራፍ አራት ቁጥር አራት ነገር ግን የተወሰነ ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከህግ በታች የተወለደውን ልጁን ላከ ይህም የሆነው የልጅነት መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ነው ልጆች ስለሆናችሁ እግዚአብሔርን አባ አባት ብሎ የሚጮው የልጅነቱን መንፈስ ወደ ልባችን ላከ አባ አባ ማለት የቻል ነው በክርስቶስ ኢየሱስ ሥራ ነው አልነበርንም የዘመኑ ፍጻሜ ሲደርስ ከሴት የተወለደውን እሱን ልኮ ከባርነትና ሩቅ ከመሆን እግዚአብሔር እኛን አቀርቦ ነፃ አውጥቶ ያን መንፈስ በልባችን አጨመረ ምን የሚል አባቴ የሚል አባቴ የሚያስብል ወደሱ እሱ የሚያቀርብ በምድር ባሉ አባቶቻችን የተለያየ ነገር ተሞክሮ ሊኖረን ይችላል ምድር ያሉ አባቶቻችንን ስናስብ መልካሙም ክፉም ወይ ደግሞን ኒያላውቅም የምንለው ሁሉም የእግዚአብሔርን አባትነት መለኪያ ግን አይደርሱም እጅግ መልካሙም የተባለው የእግዚአብሔርን መልካምነት አይደርስም ማቴዎስ ላይ ለምኑ ይሰጣቸዋል አደል ምራፍ ሰባት ሱሉቃስም ላይ አለ ራፍ 7 ቁጥር 7 ለምኑ ይሰጣጫል ፈልጉ ታገኛላችሁ አንኳኩ በርም ይከፈትላቸዋል የሚለምን ሁሉ ይሰጠዋል የሚፈልግ ያገኛል የሚያንኳካ በሩ ይከፈትለታል ከናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው አባት አለ ብሎ ይጠይቃል መልሱ የለም ነው ላችንም የምንለው ወይንም አሳ ቢለምነው እባብ የሚሰጠው ይኖራል የለም ታዲያ እናንተ ክፍዎች ሳላችሁ ይላል የሰው ማንነት ነው ፍጹም አደለንም ብዙ ስተት አለን ኪፎች ሳላችሁ ለልጆቻችሁ መልካም መስጠት መልካም ስጦታ መስጠት ካወቃችሁ የሰማዩ አባታችሁማ ለሚለምኑት መልካም ስጦታን እንዴት አብልጦ አይሰጣቸውም የሰማዩ አባታችን ይለያል እሱ መልካም አባት ነው አባት ብለን የምንጠራው እሱ አምላክ ያ የተፈራው ንጉስ ደግሞ ለእኛ የቅርብ ነው እኔ ለልጆቼ ምንም ተቆጥቼ ብመጣ ስገባ በዚያ ቁጣ ልክ አላስተናግዳቸውም ላስተናግዳቸው የምችልበት ክፍተት አለኝ ግን ምንም ቢሆን ችዬ የእነሱን ስሜት እንዳልጎዳ ምክንያቱም ደክሞታል ብለው አያስቡም ቸግሮታል ብለው አያስቡም ሲያዩኝ አባታቸው ነኝ በነሱ ባለ ስሜት ነው እኔን የሚገናኙ እግዚአብሔር አባትነት ከዚህ ይበልጣል ክብር ለአምላካችን ይሁን ወደ መጨረሻው መጥቻለሁ ይህን ነው እንድና የፈለግኩት ምንድን ነው ከዚህ ሀሳብ የምናገኘው በእግዚአብሔር መንግሥት ናት ስንል በዚህ በምድር ላይ ስንኖር ግን የምናየው ቻሌንጅ የሚያደርገን ከእግዚአብሔር ይልቅ የምንዳስሰው በየቀን ተለት ኑሯችን እኔ ትልቅ ነኝ የሚል ነገር ግን ብዙ ነገር ሊኖር ይችላል የሰው አገዛዝ ትልቅ ሆኖ አይተን ሰዎችን ማፈናፈን ሲያቀት አይተናል የሰዎችን ዴስቲኒ ሲወስን አይተናል ሁኔታዎች የሰዎችን ፍጻሜ ሲወስን አቅም ሲያሳጣ እኛም እኛ እንደዚህ ባለ ዓለም ውስጥ የእግዚአብሔርን ትልቅነት ስናስብ ትልቅ ከሆኑብን በላይ ትልቅ አምላክ የሚገዛን አምላክ ክብር ለእግዚአብሔር ይሁን ከምንገዛበት ከዚህ ምድር ህግና ገዢ በላይ የሚገዛን ትልቅ አምላክ በሱ አገዛዝ ውስጥ ያለንለት ትልቅ አምላክ እኛን እየመራን እንዳለ እንድናስብ ይሆናል እሱ ይለያል እሱ አካሄዳችን ይለያል እሱ አመለክ አቆጣጠራችንን ይለያል ትልቅ ሆኖም ትልቅ ሆኖብንም ትልቅ ሆኖልንም ትልቅ ሆኖብንም ካለ በላይ ይህን ስናስብ እግዚአብሔር ትልቅ ይሆንልን እና ሌሎች ነገሮች ትልቅ ሆነውልን ሊሆን ይችላሉ ኖ እግዚአብሔር ነው ትልቅ ነገራችንን ልባችንን ልንጥልላቸው ይሄ ካለ ሴፍ ሆናለሁ የምንለው ትልቅ የሆኑልን ነገሮች ቢኖሩ እንኳን በሰማይ ያለው እግዚአብሔር ነው ትልቅ ለኛ ሳንወድ ትልቅ የሆኑብን ልንገፋቸው ያቃተን ነገሮች እንኳን ቢኖሩ የምስራች ትልቅ እግዚአብሔር ነው ለኛ ትልቅ አይናችንንም ልባችንንም አንስተን በሱ ላይ በሰማያት ያለው ትልቁን እግዚአብሔርን እንድናስብ ወደ እርሱም እንድንጠጋ ከምንጠጋው በላይ ትልልቅ ነገሮች ብዙ ጊዜ ማስጠጋት አይችሉም የሚያስጠጉት ውስን ከነሱ ጋር የሚሄድ ነው ይሄ ወደርና ደራሽ አጠገቡ ልክ ሊጠጋ የሚችል የሌለ ትልቅ እኔ ግን እንደውም ና እያለ የሚለምነኝ ቅረበኝ እያለ የሚለምን አለሁ የሚለኝ ጥራኝ የሚል ክብር ለእግዚአብሔር ይሁን እንዴት ይደረስበታል ሳይሆን አትመጣም እያለ አትጠራም አትቀርብኝም ሞ እያለ የሚናፍቅ አምላክ ክብር ለስሙ ይሁን እግዚአብሔር መንግሥት በመካከላችን ናት